ሰላም ጤና ይስጥልኝ እንደምናላችሁ ወደ ቻናል ቤተሰቦች እንዴት ቆያችሁኝ የ27 ዓመቷ ተስፋ የተጣለባት አትሌት በሱ ሳዶ ከግብር ጋር በመሆን ባለቤቷን ገላለች በሚል ክስ ቀርቦባት በእድሜ ልክ ተቀጥታለች ለመሆኑ አትሌት በሱ ሳዶ ማናት ባለቤቷስ ማን ለግድያ ያበቃቸው ግጭትስ ምንድን ነው ከነማንስ ጋር በመሆን የግድያ ወንጀሉን ፈጸመች በምን ሁኔታ እንዲሁም ደግሞ ወንጀሉስ እንዴት ታወቀባት እንዴት ተደረሰባትና ለፈርድ በቃች የሚለውን በዝርዝር በዚህ ቪዲዮ የማቀርብላችሁ ነው የሚሆነው እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛችኋለሁ አትሌት በሱ ሳዶ ከሁለት ወንድሞቿ ና ከሌሎች ሁለት ተጠርጣሪዎች ጋር በመሆን ባለቤቷን በመግደል ወንጀል ተከሳ ድርጊቱን መፈጸሟን በመረጋገጡ የእድሜ ልክ ስራ ተፈርዶባታል የመካከለኛና የረዥም ርቀት ሯጫ አትሌት በሱ ሳዶ ከተባባሪዎቿ ጋር በመሆን ነው ወንጀሉን የፈጸመችው ወንጀሉን የፈጸመችውም ባለፈው አመት ነሐሴ ወር ላይ መሆኑን ከሰጠችው የእምነት ክህደት ቃል መረዳት ይቻላል ሟችንና አትሌት በሱን በቅርበት የሚያውቋቸው መሆናቸውን የሚናገሩት የአዳማ አትሌቲክስ ክለብ አሰልጣኝ ሀብታሙ ግርማ ስለ ግድያው ሲናገሩ እኔ በጣም ነው ያዘንኩት በእርሱ ሞትን በጣም አዝኛለሁ የእርሷን ምስር ከሞት የማይተናነስ በመሆኑና አገሪቱም እንዲ ሰው በማጣቷ በጣም ነው ያዘንኩት ብለዋል የአትሌት በሱሳዶ የቅድሞ አሰልጣኝም ስለ ሁኔታው ቢቢሲ ባናገራቸው ጊዜ የተፈጸመውን ወንጀል አምነው መቀበል እንዳዳገታቸው ሲናገሩ እኔ አሁን ራሱ ይሄ ነገር እንዴት እንደተፈጠረ ሊገባኝ አልቻለም ሲሉ ነው ግራ በመጋባት የገለጹት ማለት ነው የመካከለኛና የረዥም ርቀት ሯጫ አትሌት በሱሳዶ እንዲሁም አብሯት የነበረው ወንድሟ ከባለቤቷ ሀገርያ ጋር በተያያዘ ጥፋተኛ ሆኖ በመገኘታቸው ነው ፍርድ ቤት የእድሜ ልክ እስራት የበየነባቸው ነገር ግን ሌላ ወንድሟና ከሻሸመኔ በገንዘብ ገዝቶ ያመጣቸው ሌሎች ሁለት ተጠርጣሪዎች ወንጀሉ በተፈጸመበት ምሽት በማምለጣቸው እስካሁን በቁጥጥር ስር አሉ የተከሰተው ምንድን ካልን አትሌት በሱ የቀድሞ አትሌት ከነበረው ባለቤቷ ተሻለ ታምሩ ጋር ከስምንት አመት በላይ ለሚሆን ጊዜ አብረው በትዳር መቆየታቸውን የፖሊስ ሰነድ ያስረዳል ተሻለ ሩጫ ካቆመ በኋላ በሰንዳፋ ከተማ 01 ቀበሌ ሶላር ፋብሪካ ወይንም ጎማጣ የሚል ቦታ ከባለቤቱ ከአትሌት በሱ ጋር ይኖር የነበረ ሲሆን በስልጠናም የረዳት ነበረ የፖሊስ ምርመራ መዝገብ እንደሚያስረዳው ባለፈው ዓመት ነሐሴ 8 214 ዓ ም ምሽት ላይ ተሻለ በመኖሪያ ቤት ውስጥ ተገድሏል የሰንዳፋ በኬ ከተማ አስተዳደር ጠቅላይ አቃቢ ህግ አቶ አየለ ኢማሙ በዛን ቀን በግምት ከምሽቱ 3 ሰዓት እስከ 6 ሰዓት ድረስ ባለው የተፈጸመውን ነገር ለቢቢሲ አስረድተዋል ወንጀሉ በተፈጸመበት ምሽት ተጠርጣሪዋ አትሌት በገንዘብ ገዝታ አምጥታቸዋለች የተባሉ ግለሰቦችን የመኝታ ክፍል ውስጥ እንዲደበቁ ማድረጓን ይናገራሉ ባልተሻለ ውጭ ቆይቶ ሁለት ሰዓት አካባቢ ቤት ከገባ በኋላ ሳሎን ተቀምጦ የእጅ ስልኩን በሚነካካበት ወቅት እነዚህ በገንዘብ የተገዙ ሰዎች ከተደበቁበት ወጥተው በብረት እና በስለት ወግተው ግድያውን ፈጸሙ በዚህም የተነሳ ሟች ወዲያውኑ ህይወቱ ያለፈ ሲሆን ከዚህም በኋላ ግድያውን በመተባበር የፈጸሙት ግለሰቦች የሟችን አስከሬን አውጥተው መንገድ ላይ እንደጣሉት አቃቢ ህጉ ተናግረዋል ሚስት ደግሞ ከእርሷ ጋር ከሚኖር ወንድሟ ጋር እንዲሁም ከቤት ሰራተኛዋ ጋር በመተባበር ቤት ውስጥ የፈሰሰውን ደም አጸዱ የሶፋውን ጨርቅ አውጥተው አጥበው የሟችን ልብስና ደም የነካውን ምንጣፍ ሰብስበው መደበቃቸውን የአትሌት በሱን የእምነት ክደት ቃል በመጥቀስ ያስረዳሉ በግድያ ወንጀል ውስጥ በእሱና ከእርሷ ጋር የሚኖረው ወንድሟ እንዲሁም ከሻሸመኔ ሁለት ተጠርጣሪዎችን ያመጣው ሌላ ወንድሟን ጨምሮ በአጠቃላይ አምስት ሰዎች በግድያ ወንጀሉ ላይ መሳተፋቸውንም አክለው ገልጸዋል ባል ከተገደለ በኋላ ከሻሸመኔ የመጡት ተጠርጣሪዎች እና አንድ ወንድሟ የዛን ሁለት ምሽት አምለጠው መጥፋታቸውን አቃቢ ህግ ለቢቢሲ ተናግሯል ግድያው ከተፈጸመ በኋላም አብሯት ይኖር የነበረው ወንድሟና እርሷ ማለትም አትሌት በሱ ቤት ውስጥ ቆይተው ሟች ወደ ቤት እንዳልገባ ለወዳጆቻቸው እየደወሉ ሲናገሩ ነበር ማለትም እስካሁን ድረስ ቤት አልገባም እያሉ እንግዲህ እየደወሉ ሲናገሩ ነበር ማለት ነው መንገድ ላይ የሟች አስከሬን ተጥሎ ከተገኘ በኋላ መረጃ የደረሰው ፖሊስ መርመራውን ከባለቤቱ ከአትሌት በሱ ነበር የጀመረው አቃቢ ህግም ሲናገር ሟች በማህበረሰቡ ዘንድ ተወዳጅ ስለነበር በግድያው ማህበረሰቡ በጣም ተከፋ የጸጥታ ሰዎች ቀድመው ባይደርሱ ኖሮ ባለቤቱ ላይ ጉዳት ሊደርስ ይችል ነበር ሲሉ ነው በወቅቱ የነበረውን ሁኔታ ያስረዱት ከመርመራ በኋላ እንግዲህ እርሷም ከተባባሪዎቿ ጋር በመሆን ባሏን ያስገደለችው መሆኗን አምናለች ሲሉ ነው ለቢቢሲ አክለው የተናገሩት የግድያው ምክንያት ምንድን ነው በአትሌት በሱና በባለቤቷ መካከል ይህ ችግር ከመከሰቱ በፊት ወደ ህግ ቀርቦ ቅሬታ ወይም ስጋቱን የገለጸ አካል የለም ነገር ግን በጥንዶቹ መካከል ግጭት እንደነበረ አቃቢ ህጉ ጠቅሰዋል የግድያንም ምክንያት አትሌት በሱ ስትገልጽ ባለቤቴ እንዳይሳካልን በቤተሰቤ በእናቴ በወንድሞቼና በእኔ ላይ ያስጠነቁላል ስትል ነው እንግዲህ የገለጸችው በዚህም የተነሳ ይህንን ወንጀል እንደፈጸመች ቃሏን በሰጠችበት ወቅት መናገሯን አቃቢ ህጉም ገልጸዋል በጥንዶቹ መካከልም ከገንዘብ ጋር በተያያዘ አለመግባባት እንደነበር ተከሳሿ በሰጠችው የእምነት ክህደት ቃል ላይ መስፈሩ ተገልጿል የተዳራጋሮቹ አጋሮቹ በቆይታቸው ልጅ አላፈሩም ነገር ግን ምንም እንኳን ልጅ ባይኖራቸውም የተለያየ ንብረት አፍርተዋል ጉዳዩን ሲመለከት የቆየው ከፍተኛ ፍርድ ቤትም በጥር 92015 ዓ ም የድሜልክ ስርዓት ውሳኔውን በእርሷና በወንድሟ ላይ አስተላልፏል ሁለቱ የቅጣት ውሳኔ የተላለፈባቸው ተከሳሾች ማለትም አትሌት በሱና ወንድሟ በቀጥታ ግድያው ላይ ባይሳተፉም አብረው በማሴር ግድያ የፈጸሙ ተጠርጣሪዎችን ጠርተዋል ግድያው ከተፈጸመ በኋላ ደግሞ ሟች እንደጠፋባቸው በማስመሰል ለሰዎች እየደወሉ ሲያወሩ በአካልም ሲያወሩ ነበር ማለት ነው እንግዲህ አቃቢ ህግ ነው ይህንን ለቢቢሲ የገለጸው በተጨማሪም የቤት ሰራተኛዋ ስለዚህ ወንጀል ለማንም እንዳትናገር ገንዘብ እንደሚሰጧት በመናገር ለመደለል መሞከራቸውን ለፖሊስ ቃሏን ሰጥታለች ሶስቱ ተጠርጣሪዎች ግን የዛኑ እለት ሌሊት ስለጠፉ እስካሁን ድረስ ያሉበት እንዳልታወቀና በፖሊስ እየተፈለጉ መሆናቸውን ጨምረው አቃቢ ህጉ አስረድተዋል ከዚህ ግድያ በፊት ይቺ አትሌት ሟችን እንደምታስገድለው ትዝትበት እንደነበረ ፖሊስ ባደረገው ምርመራ ወቅት እንደደረሰበት ለቢቢሲ ተናግረዋል አቃቢ ህጉ ለመሆኑ አትሌት በሱ ሳዶ ማናት ባለቤቷስ አስማን ነው የሚለውን በጥቂቱ የምላችሁ ነገር አለ የ27 ዓመቱ አትሌት በሱ ሳዶ እና ባለቤቷ ተሻለ ታምሩ የአዳማ አትሌቲክስ ክለብ አባል ነበሩ የክለቡ ረዥም ርቀት አሰልጣኝ ሀብታሙ ግርማ ሁለቱን አትሌቶች ማሰልጠናቸውን ይናገራሉ እኔ ለሁለቱም እንዳባት ነኝ የሚሉት አሰልጣኝ ሀብታሙ አትሌቷ በጠባባ ምስጉን እንደሆነች ሲገልጹ በእሱ ሳዶ እንዲ አይነት ነገር ትፈጽማለች ብዬ አስቤ ማላውቅም ሲሉ ነው የሆነውን ማመን እንደከበዳቸው የገለጹት አትሌት በሱ በአለም መድረክ ላይ ተስፋ እንደነበራትም ሲናገሩ የገጠማት ጉዳት ትንሽ አስቸግራት ይሆናል እንጂ ማራቶን ላይ ውጤታማ ልትሆን ትችላለች ብዬ ነበር ይላሉ የአትሌቷ መረጃዎች እንደሚያሳዩትም አትሌት በሱ አገር ኖክላ ኦሎምፒክ ላይ ጭምር ተሳትፋለች በብራዚል ሪዮ ኦሎምፒክ በለንደን ና በቤጂንግ በተካሄዱ የዓለም አትሌቲክስ ሻምፒዮናዎች ላይ በ1500 ርቀት ሀገራችንን ወክላ ተሳትፋለች ባለፈው የፈረንጆቹ ዓመት 2022 ላይ ማለት ነው ሜክሲኮ ላይ በተደረገ የግማሽ ማራቶን ውድድር ላይም አሸናፊ ሆናለች ፓሪስ ላይ በተደረገ የማራቶን ውድድር ላይም ተሳትፋ በሶስተኝነት ጨርሳለች በሌላ በኩል ደግሞ በመላው አፍሪካ ጨዋታዎች ላይ እንዲሁም ከ 2 ዓመት በታች የአፍሪካ አትሌቲክስ ሻምፒዮና ላይ የብር ሜዳሊያ ባለቤት ናት በኢትዮጵያ አትሌቲክስ ሻምፒዮና ላይ ደግሞ በ1500 ሜትር ለ3 ዓመታት ሻምፒዮና ሆናለች ባለፈው ዓመት በ2014 ዓ በተካሄደው የኦሮሚያ የክለቦች መመዘኛ ላይ ክለቧን ወክላ ሮጣ በ10000 ሜትር አሸናፊ ሆናለች ይቻ አትሌት እንግዲህ ሁሉም ነገር ቀርቶ የለፋችበት እድሜዋን ሙሉ የሰለጠነችበት እድሜዋን ሙሉ ላባን የጨረሰችበት በትሬኒንግ በስልጠና ብዙ የደከመችበትን የሩጫ ህይወትን እንዲሁም አጠቃላይ ህይወቷንም ጥላ ነው በእድሜ ልክ ስራ ተፈርዶባት ወደ ወህኒ የወረደችው ከእሷም በተጓዳኝ ባለቤቷንም ነፍሱን እንዲያጣ አድርጋለች ያልሰራችውን ነፍስ ከወንድሞቿና ከሌሎች ግብራበሮቿ ጋር በመተባበር አጥፍታለች ፈጣሪ ለዚህ እንግዲህ ይቅር ይበላት በጣም አሳዛኝ ነው አሁን አሁን ባል ሚስቱን ሚስት ባሏን መግደል እየተለመደ መቷል አካልሽ አካሌ ይህችስ አጥንት ከአጥንቴናት ይህችስ ስጋ ከስጋይናት የሚለው ነገር ወዴት እየሄደ እንደሆነ እየተረሳ እንደሆነ ማሳያ ነው ለማንኛውም ለሁላችንም እንዲሁም ለሀገራችንም ሰላምን መረጋጋትን ቀልቡንም ይስጠንላለው አትፍረድ ይፈረድባል ነውና ልፈርድባት አልፈልግም እግዚአብሔር ይቀር ይበላት እሷንም ግብራበሮቿን ለሞተውም ነፍሱን ይማር ለቤተሰቦቹም መጽናናት እንመኛለሁ